መንግሥተ ሰማይ በእርግጥ እውናት ምስክርነቶች መንግሥተ ሰማይ በእርግጥ እውናትን ምን ያህል እንደ ወደድጉት መናገር ስለነበረብኝ ይህን ጽፌልሻለሁ ማንበቤን አቋርጬ በመሃል አጎን ብሼ አነባ ጀመር ያነባሁት ግን ስለ መንግሥተ ሰማይ ውበት የጻፍሽውን አስቤ ሳይሆን በአንቺና በጌታ ኢየሱስ መሃል የነበረው ቁርኝትና ፍቅር አስገርሞኝ ነበር በ1991 ልጆቼ በሙሉ ትምህርት ቤት ተጠቃለው ከገቡ በኋላ ጌታ ወደ ኮሌጅ ተመልሼ ዲግሬን እንድጨርስና በእንግሊዘኛ ቋንቋ ፕሮፌሰር ሆኜ እንድሠራ በውስጤ ተናገረኝ ወደ ትምህርት ዓለም እንድመለስ ያደረገኝ ጌታ መሆኑን እርግጠኛ ብሆንም ጥናቴና ትምህርቴ ላይ የማጠፋው ብዙ ጊዜ ከጌታዬ ጋር ያለኝን ቀረቤታ በጣም ስለጎዳው ሁል ጊዜ አማርር ነበር መጽሐፍሽን ማንበቤ ከጌታ ጋር መልካም ግንኙነት በነበረኝ ጊዜ ይሰማኝ የነበረውን የጌታን መገኘትና ቅባትን እንዳስብ አድርጎኛል የማስተምርበትን ክፍል ልክ እንደ ተልእኮ መስኪ አስቤ ተማሪዎችን እንደ ጊዜ ሥራዬ ስለ ጌታ ነግራቸው ነበር ግን እርሱን ራሱን ማናገር ስችል ስለ እርሱ በማውራት መቀጠል እንደሌለብኝ ተረዳው ይህ መጽሐፍሽ ለእኔ ትልቅ የንቃት ደወል ሆነልኝ ስለ እርሱ ማውራት አቁሜ እርሱን ራሱን የሕይወቴ ቀዳሚና አንደኛ እንዳደርገው ረድቶኛል ከዚህ ቀደም ከእርሱ ጋር የነበረኝን የሞቀና ተወዳጅ ቁርኝት መልሼ እስካገኝ ጓጉች አለው ፒ እምነቴን አጥቼ በጨለማ ውስጥ እየተመላለስኩ ሳለሁ ነበር እዚህ ሳንዲያጎ በሚገኝ አንድ የክርስቲያን መጽሐፍ መደብር ውስጥ መጽሐፍሽን ድንገት ያገኘሁት ከዚያም በኋላ መጽሐፉን ያለማቋረጥ አነበብኩት ከዚያም እጅግ በጣም አነሳሽና አነቃቂ መጽሐፍ ሆኖ አገኘሁት መጽሐፍሽን በማግኘቴ በጣም ደስተኛ ነኝ የመንግሥተ ሰማይ ምንነት አሁን በጣም ገብቶኛል ይህንን የሚያምር ውብና አስደናቂ መጽሐፍ ስላካፈልሽን ልቤና እምነቴ ከመቼውም ጊዜ በበለጠ ጠንክሯል ስለዚህም ላመሰግንሽ እወዳለሁ ከጌታ ቤት ርቄ የነበርኩ አሁን ግን ወደ አባቴ ቤት የተመለስኩ ሰው አለው ። ሲ ስጋዊ በሆነ ክርስትና ውስጥ ተጠላልፌ በጣም አስቀያሚ ኀጢአት እየሠራሁ ለረዥም ጊዜ እኖር ነበር በመጨረሻ ወደ ጌታ አምርሬ ባለቀስኩ ጊዜ ጌታ ደረሰልኝና ከዛ ሁሉ ኃጢአት ነፃ ወጣኝ ይህ ከሆነ ሁለት ዓመት ተቆጥሯል እግዚአብሔርን ዓላማው ያላደረገ ሕይወቴ ምን ያህል ባዶ እንደሆነ ካሳየኝ በኋላ መጽሐፍሽን እንዳነብ መራኝ የጻፍሽው በሙሉ እውነት እንደሆነ አምናለሁ ይህ መጽሐፍ ስለ መለኮታዊ አስተምህሮት ያለኝን መሠረታዊ እምነት አስተካክሎልኛል ከአንቺ ታዛዥነት የተነሣ እግዚአብሔር ከእኛ ከአማኞች ምን እንደሚሻና እንደሚፈልግ ለመረዳት ሽያለው እግዚአብሔር ጊዜውን ጠብቆ እኔን በዚህ መጽሐፍ በማስጠንቀቁና በመምከሩ ከሲኦል መንጋጋ ትርፎኛል ፒ የሰባተኛ ክፍል ተማሪ ነኝ መጽሐፍሽን አንብቤ ጨርሼዋለሁ መጀመሪያ ለማንበብ የፈለግሁት እናቴ ሀምሳ ዶላር እንደምትሰጠኝ ቃል ስለገባችልኝ ነበር አሁን ግን 50 ዶላሩን አልፈልግም ክርስቶስ አለኝ ክርስቲያን ነኝ ህይወቴንም በሙሉ ክርስቲያን ነበርኩ እስካሁን ግን እንደዚህ አይነት መጽሐፍ አልገጠመኝም ወደ ሰማይ ሄደሽ እግዚአብሔርን ማግኘትሽ በጣም እድለኛ ነሽ በጣም ጥሩ ክርስቲያን መሆን አለብሽ ግዜሽን በመሻማቴ ይቅርታ ግን በጣም ስለተባረኩ ጊዜሽን በመሻማቴ ይቅርታ ግን በጣም ስለተባረኩ መጻፍ ስለነበረብኝ ነው በይ በጣም እየመሸ ስለሆነ መሰናበት አለብኝ ቻው ዲ ሥራውን እንድትሰሪ ስላነቃቃሽ እርሱን ራሱን እግዚአብሔርን አመሰግናለሁ መጽሐፉ ከጌታዬ ጋር ያለኝን መንፈሳዊ ጉዞ ልክ ታስቦ እንደ ተጻፈው እንድመረምር አድርጎኛል የመጽሐፉን ግማሽ እንኳን ሳላነብ ነበር ስለ ኃጢአቴ ንስሐ መግባት የጀመርኩት የመጀመሪያዎቹ ጥቂት ምዕራፎች እኔን ቀየሩኝ አሁን እግዚአብሔርን እያስቀደምኩ በየዕለቱ እርሱን እንዴት መታመን እንዳለብኝ እየተማርኩ ነው ቀንበሬ ተነስቶልኝ ከዚህ በኋላ ሁሉ ነገሬን ለጌታ መስጠት እንዳለብኝ በውስጥ ወሰንኩኝ ለጌታ ታዛዥ በመሆንሽ ላመሰግንሽ እወዳለሁ ምክንያቱም መጽሐፍሽ እኔንም የበለጠ ለጌታ ቃል ታዛዥ እንደሆን ረድቶኛል በእውነቱ ከጌታ ጋር በመንግሥተ ሰማይ መቆየትሽ በጣም እድለኛ ነሽ እንደገናም መንግሥተ ሰማይ ልክ እንደ ገለጽ ሽውብ እንደሆነ አምናለሁ ተባረኪ ቲ በመጀመሪያ መጽሐፍሽን በማንበቤ በጣም እንደ ተደሰትኩ ልገልጽልሽ ይወዳለሁ ጌታ ኢየሱስ ለእኛ በመንግሥተ ሰማይ ያዘጋጀውን እያሰብኩ ውስጤ በደስታ ይሞላል መጽሐፍሽን ሳነብ ውስጤ በክርስቶስ ጥማት የበለጠ ተሞላ ከእኔ ጋር አንድ አውቶቡስ ለምትጠቀም ሴት ጓደኛዬ ይህን መልእክት አካፈልኳት ስለ መንግሥተ ሰማይና ሲኦል እውን መሆን አስረዳኋት በእነዚያም ቦታዎች ምን እንደሚጠብቀን በሚገባ ነገርኳት ወዲያውኑ ክርስቲያን የመሆን ጥማት በውስጧ አደረ በዚያኑ ምሽት እሷና ታናሽ ወንድሟ ክርስቶስን እንደ ግል አዳኛቸው ተቀበሉ መጽሐፉን ያገኘሁት በእድል አይደለም እግዚአብሔር እንዳነበው አስቦ መርጦኝ ነበር ካሴቱን ማዳመጥ ከጀመርኩ በኋላ የእግዚአብሔርን ድምፅ ለመጀመሪያ ጊዜ ሰማው። ከዚህ በፊት በመንፈስ የተሞሉ ሰዎች የእግዚአብሔርን ድምፅ ሰማን ሊሉ ሲሉ እኔም ይህ ክብርና እድል እንዲገጥመኝ እመኝ ነበር እግዚአብሔር እንዴት የሴት ልጄን ጸሎት እንደመለሰ ለአንድ ጓደኛዬ ካጫወትኳት በኋላ ውስጤ በደስታ ተሞላ እግዚአብሔርንም ለልጄ እጅግ መልካም ስለሆነ አብዝቼ ባረኩት ምስጋናዬን እንኳን በቅጡ ሳልጨርስ ነበር ልክ የራሴን ዐይነት የሆነ ድምፅ ያንተ ብቻ ሳትሆን የእኔም ልጅ ነች ሲል የሰማሁት ወዲያውኑ ነበር የሰማሁት ውስጠ ህሊናዬ ወይም ሌላ ነገር ሳይሆን እግዚአብሔርን እንደሆነ ያወቅኩት በጣም በደስታ ተሞላሁ አሁን እግዚአብሔር እንዴት እንደሚናገረኝ አውቃለሁ ከዚያም በኋላ ጌታ ብዙ ጊዜ ተናግሮኛል አሁን ተለውጫለሁ አብዝቼ ጸልያለሁ ክርስቶስም ሁሌ በልቤ ነው ቃሉን ባጠናሁ ቁጥር የበለጠ ወደድኩት በቀራኔዮ ለእኛ ያደረገውን ባሰብኩ ቁጥር አነባለሁ ለእኔ ሲል ያኔ ተሰቃይቷል አሁን እንደገና ኀጢአት እየሠራው አልበድለውም እርሱን ልመስል እወዳለሁ ክርስቶስን ላገኝ ዝግጁ ነኝ ሞት ፈርቻ አላውቅም ነበር አሁን ግን መጽሐፍሽን ካነበብኩ በኋላ እርሱን ለማየት በጣም ጓጉቻለሁ ከልበ ቅኖች እንደ አንዱ እንድቆጠርም እመኛለሁ መጽሐፉን ላንብብ አላንብብ ብዬ ከራሴ ጋር ብዙ ተሟግቻለሁ ከዚያም ይህን ድንቅ መጽሐፍ አለፍ አለፍ ብዬ ላነብ አሰብኩ መጽሐፉ እንዳለው ወደ ምድር የተላከው ለኔ ነበር የመጀመሪያዎቹን ጥቂት ገጾች እንዳነበብኩ መንፈስ ቅዱስ ነካኝ ከዚያም በጉልበቴ የተንበርክኬ ያለማቋረጥ ማንባት ጀመርኩ በዚህች አለም እንደዚህ ሊያስለቅስ የሚችል ነገር የለም እስከዚህ ቀን በጌታ ቤት እንድቆም ያደረገኝ የአንቺ ምስክርነትና ከጌታ የሚወጣው ቃል ለእኔ ራእይ መንገድና ድምፅ ሆኖልኝ ነው እስከዚሽ ቀን በጌታ ቤት እንድቆም ያደረገኝ የአንቺ ምስክርነትና ከጌታ የሚወጣው ቃል ለእኔ ራእይ መንገድና ድምፅ ሆኖልኝ ነው የእግዚአብሔር መንፈስ በአንድ መንገድ ሁላችንንም ይነካናል መጽሐፉን እያነበብኩ በመሃል ያለማቋረጥ አሜን አሜን አባቴ የዚህ መጽሐፍ እያንዳንዷን ቃል አምናለሁ እል ነበር መጽሐፉን ያነበብኩ ያነበብኩባቸው ሰዓታት እጅግ ውድና ድንቅ ጌታም ሲናገረኝ የነበሩት ቃላት እጅግ ውብ ከመሆናቸው የተነሳ ለሰኮንድ እንኳን አልተዘናጋሁም ትኩረቴ በሙሉ በጌታ ላይ ነበር እንዳላወላውል ጠንካራ አቋም ተሰጠኝ ቤተ ክርስቲያን እንድፈጽመው የሰጠችኝ ተልእኮ ነበር ሶስት ወንድ እና ባለቤቴ ጌታን እንደሚያገኙ ተስፋ ተሰጥቼ ነበር ለጌታን በዚህ ዓለም ልደሰትባቸው በማልችላቸው ነገሮች ላይ ለዓለም አማረር ቃል ገባው እንዲሁም ጸሎታችንና መሻታችን በክርስቶስ መንግሥት ዙሪያና በክርስቶስ በተወደዱ ግን ክርስቶስን ባላገኙ የሕፃናት ለቅሶ ዙሪያ መሆን እንዳለበት አለው። ኤስ ያንቺን መጽሐፍ ወይንም በይበልጥ የኢየሱስን መጽሐፍ መንግሥት ሰማይ በእርግጥ እውናትን አንብቤ ጨርሻለሁ ታማኝና ታዛዥ ሆነች ስለ ጻፍሽውም ላመሰግንሽ እወዳለሁ በእያንዳንዷ ገጽ ላይ መንፈስ ቅዱስ ይናገረኝ ነበር ይህ መጽሐፍ ልቤን እንድጠብቅና በየቀኑ ንስሐ እየገባሁ የልቤን ንጽህና እንድጠብቅ በጣም ግልጽ አድርጎ አስተምሮኛል ከአባቴና ከተቀደሰው አዳኜ ልጁ ኢየሱስ ጋር ያለኝ ጉዞ እንድመረምር የጠቆመኝ የመጽሐፍ ክፍሎችም ይገኛሉ በጣም አመሰግናለሁ በጸሎቴ አስብሻለሁ ጄ እንግሊዘኛዬ ያን ያህል ጥሩ ስላልሆነ ሐሳቤን እንዴት መግለጽ እንደምችል አላውቅም ግን በተሰባበረው እንግሊዘኛዬ እንደማትታዘቢኝ ተስፋ አደርጋለሁ መጽሐፉን ትናንትና ነበር ማንበብ የጀመርኩት ዛሬ ግን የመጽሐፉ ግማሽ ላይ ደርሻለሁ በጌታችን የማያልቅ ፍቅርና ትዕግስት እጅጉን ተነክቻለሁ ከገጽ ወደ ገጽ በተሻገርኩ ቁጥር የጌታዬ ፍቅርና ጸጋ የበለጠ ውስጤን ይሞላው ነበር የእግዚአብሔር መገኘት ይሰማኛል የምሠራው በትንሽ ድርጅት ውስጥ ስለሆነ በማገኛት ጥቂት ጊዜ ውስጥ መጽሐፌን አነብ ነበር አንዳንዴ በመንፈስ እንቀጠቀጣለሁ አንዳንዴ አነባለሁ ፈገግላለሁ እስቃለሁ አንዳንዴ ደግሞ ልክ አንቺ በመንግሥተ ሰማይ ባለው ምንጭ ዙሪያ እንዳሸበሸብሹ ተነስቼ ላሸበሽብ እፈልጋለሁ ያለሁት ቢሮ ውስጥ ባይሆን ኖሮ በእርግጥ አደርገው ነበር በዚህ በአስደናቂ ጉዞች ላይ ያየሽውን የእግዚአብሔር ፍቅር ጸጋና መሻት ለሚሊዮኖች ስላካፈልሽ በጣም አመሰግንሻለሁ ለጌታ ልሰጠው የምችለው ምንም ነገር የለኝም ግን ከምንም ነገር በላይ ሙሉ እኔነቴን ለእርሱ ክብር እሰጣለሁ ጌታንም ላገለግል እወዳለሁ ዋይ ማንበብ ከጀመርኩበት ደቂቃ ጀምሮ መጽሐፉን ማስቀመጥ አቅቶኛል መጽሐፉን ለራሴ እንዲመጣልኝ ሳዝ ለሁለት ጓደኞቼ እንዲሆንም ብዬ ሁለት ተጨማሪ ቅጂዎችን አዝዤ ነበር ጥቂት ምዕራፎችን ካነበብኩ በኋላ ለክርስቲያን ወገኖች የገና ስጦታ አድርጌ ለመስጠት አስቤ ተጨማሪ 12 ቅጂዎችን አዘዝኩ ከዚያም እሁድ ቀን ለቤተ ክርስቲያናችን ፓስተር ባለቤት መጽሐፉን ሰጠኋት እንዲህ የምትል ትንሽዬ ማስታወሻ እያያስኩ ለትልቅ አድናቆት ተዘጋጂ እናም በሕይወት ዘመኗ እንዲህ ዓይነት የከበረ መጽሐፍ አንብባ ልታውቅ እንደማትችልም ነገርኳት ከጌታ ጋር እጅግ የቀረበ ግንኙነትና ወዳጅነት እንዳለሽና መንግሥተ ሰማይን ስትጎበኝ እጅግ እንደተባረክሽና አስደናቂ ጊዜን እንዳሳለፍሽ በመንፈሴ እረዳለሁ እጅግ በጣም አነቃቅተሽኛል እጅግ ለጌታ የተሰጠ ኑሮ ኖር ያለው አንቺም በክርስቶስ ዙሪያ በማያጠነጥን ማንኛውም ውይይት ላይ መካፈል እንደማትፈልጊ ስትናገሪ ያም የኔ ባህሪ እንደሆነ ልነግርሽ እወዳለሁ መጽሐፉ ውስጤን እጅግ ስላበረታታው ራሴን ከመቼውም ጊዜ በበለጠ ለጌታ እንድሰጥና እንድለይ አድርጎኛል ልክ እንደ አንቺ በስርዓትና በመታዘዝ የተሞላ ሕይወት እንዲሰጠኝ የዘወትር ጸሎቴ ነው ሲ ብዙውን ጊዜ በኮምፒውተሬ ላይ ስለ መጽሐፍት ካሴቶችና ኮንፍራንሶች የሚደርሱኝን የኢሜይል ማስታወቂያዎች ከፍቻ አልመለከትም ግን ስለ አንቺ መጽሐፍ የሚናገረው ማስታወቂያ የተለየ ነበር ሳየውም ልክ እንደ ማግኔት ሳበኝ ማስታወቂያውን እንዳነበብኩ መጽሐፉን ማግኘት እንዳለብኝ አወቅሁ ጥቅምት 29 እጄ እንደገባ በዚያኑ ቀን ማንበብ ጀምሬ ህዳር ሰባት ቀን ጨረስኩት እስከ ውስጠኛው ማንነቴ ድረስ ነበር ያናወጠኝ እጅግ አስለቃሽና አስደናቂ ነበር ከመጽሐፍ ቅዱስ ቀጥሎ ካነበብኳቸው ሕይወትን ከሚለውጡ መጽሐፍት በዋነኛነት ተጠቃሽ ነው ጌታን ራሱን አብዝቶ እንዲገልጥልኝና ከእርሱ ጋርም ሰማያዊ በሆነ ማንነት እንድመላለስ አብዝቼ ጠይቀው ስለ ነበር ውስጤ በመታዘዝ በንጽህናና መንፈስ በተሞላበት ሕይወት ለመመላለስ ያለው ጥማቴ እጅጉን ጨምሯል የእግዚአብሔር ህዝብ በሰማይ ያለውን የሙሽራችንን የልብ ጩኸት እንዲሰሙ ስላካፈልሽውና አሁንም ሺው ስላለው ዋጋና በጌታ ስላገኘሽው ነፃነትና እሱ በአንቺ ስላለው አላማ አመሰግንሻለሁ ጌታ ወደሚመራኝ ወደ ማንኛውም ሰው ሄጄ ይህን መጽሐፍ ለመስጠት ውስጥ የዝግጁ ነው እስካሁን ፓስተሮቼን ጨምሮ ለሦስት ሰዎች ገዝቼ ሰጥቻለሁ ትናንትና መጽሐፉን የሰጠናት ጓደኛዬ ዛሬ ማታ ደውላ ውስጧን እንደለወጠውና እንደ አዲስ ጌታን በተለየ መሰጠትና ውሳኔ ለመከተል እንድትወሰን እንደረዳት ነግራኛለች ጌታን እንደ ግል አዳኙ የተቀበለው ባለቤቴ ያሳየው የህይወት ለውጥ አዝጋሚና አሁንም በስጋ በዓለምና በሰይጣን የሚፈተን ነው ከብዙ ልቅሶና ልመና ልቅሶና ልመናና ምክር በኋላ መጽሐፉን ማንበብ ጀምሯል ጌታ ለእኔ እንዳደረገው በባለቤቴ ልብ ውስጥ ከጌታ ጋር በበለጠ የመጣበቅን መሻት እንዲጨምር የዘወትር ጸሎቴ ነው ጄ ለዚህ ድንቅ መንግስተ ሰማይ በእርግጥ ውናት ለተሰኘው መጽሐፍ ያለኝን አድናቆትና ምስጋና እንዴት እንደምገልጸው አላውቅም እጅግ የደከመ ህይወት ከመኖሬ የተነሳ ምን ያህል ለሲኦል ጉድጓድ አፍ ተቃረቤ እንደነበር አላስተዋልኩም ግን ከዚህ ሁሉ ጥፋት በውኑ አነቃሽኝ ኢየሱስ ክርስቶስ ታማኝና ታዛዥ ስላልሆኑ ክርስቲያኖች የሰጠውን ማስጠንቀቂያ ባነበብኩ ቁጥር ንስሐ እንድገባና ይቅርታን እንድጠይቅ አድርጎኛል አመሰግናለሁ እህት ከውዱ ጌታችን ክርስቶስ ኢየሱስ ጋር ስላለሽ አስደናቂ ቁርኝት አደንቅሻለሁ እንዲሁም እቀናብሻለሁ ከማውቃቸው ሰዎች ሁሉ አንቺ እጅግ ታማኝ ልበ ንጽህ አንቺ አፍቃሪ ሰው በመሆንሽ ጌታ ላአንቺ ያሳየው የተለየ ፍቅር አትኩሮት ይገባሻል ባይ ነኝ እግዚአብሔር በእውነት አብዝቶ ይባርክሽ ኤስ ይህ መጽሐፍ እግዚአብሔር ለሰው ልጆች ስላለው እና ጸጋ ደጋግሞ አረጋግጦልኛል ኢየሱስ እኔንና እናንተን ከመውደዱ የተነሳ ከአብ ጋር እንድንታረቅ ሲል በመስቀል ላይ ደሙን አፍስሷል እጅግ ተሰቃይቷል በአደባባይም ተዋርዷል አሁንም በዚህ መጽሐፍ አማካኝነት እኛን ለመድረስ እየጣረ እንደሆነ አምናለሁ በዘላለማዊ መንግስቱ ባዘጋጃቸው ድንቅ ነገሮች አሁንም ልጆቹን ለነሱ ስላለው ታላቅ ፍቅር እያስታወሳቸው ይገኛል ግን ሁሉም ነገር እንዳለቀና እንደተፈጸመ ታውቃላችሁ ገጾቹን ባነበብኩና በገለጥኩ ቁጥር ጌታ መጥቶ ሊወስደን ያለውን ፍላጎትና ጉጉት ተረዳው ግን ያዘገየው ነገር ቢኖር እኛው ራሳችን ነን አሁን ጌታ ቢመጣ አይላፋት ሰዎች ወደ ዘላለማዊ መንግስቱ እንደማይገቡ ያውቃል በእውነቱ ቹ ይህን መጽሐፍ እና ለማሳተም ስለወሰደችው ትልቅ የእምነት እርምጃ ላመሰግናት ወዳለው ቹ በበኩሏ የወሰደችው የእምነት እርምጃ ሰዎች ወደ ጌታ እንዲመጡ ብቻ ሳይሆን በጌታ ቤት ያሉትም ቢሆኑ በእጅጉ እንዲነቁና እንዲበረቱ ያደረገ ነው ቹን በአጭሩ በሁለት ቃላት ልገልጻ ትወዳለሁ ታማኝ እና ልበ ንጹህ እነዚህ ቃላት እንኳን በበቂ ሁኔታ ይገልጧታል ብዬ አላምንም ኢ ቹ ቶማስ በዚህ መጽሐፍ ካየቻቸው ድንቅ ነገሮች በበለጠ ያስቀመጠቻቸው መሠረታዊ መልእክቶች አሉ እነርሱም እግዚአብሔርን በሙሉ ልብህ ተከተለው እርሱንና ሕግጋቶቹንም ታዘዝ ቀሪው የእኛ መዘጋጀት እንጂ እግዚአብሔር አስቀድሞ ስፍራን አዘጋጅቶልናል ጊዜያችን አጭር ነው በዚህኛው ኑሮዬ ታማኝ ባሪያ መሆን ብቻ ሳይሆን ወደፊት በታማኝነት አስደናቂ ህይወትን ለመኖር ቃል መግባቴ መንግሥተ ሰማይን የበለጠ እንድናፍቅ አድርጎኛል ዲ ከመጽሐፍ ቅዱስ ቀጥሎ እንደዚህ አስደናቂ መጽሐፍ አንብቤ ማውቅ አይመስለኝም ለጸሐፊዋ በገለጸውና በሰማይ ባዘጋጃቸው ነገሮች መሠረት ክርስቶስ ሊመጣ ሰዓቱ እንደቀረበ ተረድቻለሁ በእግዚአብሔር ፍቅርና ጸጋ ኢየሱስ ክርስቶስ ለሚያምኑትም ለማያምኑትም እንዲዘጋጁ አስቀድሞ አስጠንቅቋል እንዲሁም በተጨማሪ በሰማይ ከክርስቶስ ጋር የሚኖረን የዘላለም ሕይወት ምን እንደሚመስል አስቀድሞ አስደሳች መረጃና መግለጫዎችን ሰጥቷል ይህን መጽሐፍ የሚያነቡ ሰዎች ክርስቶስ ኢየሱስን እንደ ግል አዳኛቸውና ጌታቸው እንዲቀበሉና ዳግም እንዲወለዱ ጸልያለሁ ሮሜ ምዕራፍ 10 ከቁጥር 9 እስከ 10 እንደሚለው እነርሱም ቢሆኑ ይድናሉ እግዚአብሔር ከኢየሱስ ጋር ህብረትና ነጻ የሆነውን ድነት ለሚጠይቅ ለማንም ሊሰጥ ቃል ገብቷል ኤስ አስቀድሞ ስለተዘጋጀውና እኛን ስለሚጠብቀው መንግስት ሰማይ በጥልቀት እንድረዳና በበለጠ እንዳውቅ ይህ መጽሐፍ የልቦናዬን የህሊናዬን ዐይኖች የልቦናዬንና የህሊናዬን አይኖች አብርቶልኛል ይህን መጽሐፍ ሳነብና በተመሳሳይ ሰዓት ስተረጉም ያሳለፍኩት ጊዜ እጅግ አስደሳሽ ነበር መጽሐፉን ተርጉሜ ለመጨረስ ሶስት ወራት ሲፈጅብኝ በየቀኑ ከሌሊቱ 1ራ1 ሰዓት ተነስቼ በልጄ ኮምፒውተር ላይ ቁጭ ብዬ ለሁለት ሰዓታት ከሰራው በኋላ ለስራ መዘጋጀት ስላለብኝ አቋርጬ እነሳለሁ ከዛም ከሥራ መልስ ምንም የጸሎት ፕሮግራም ወይም የቸርች አገልግሎት ከሌለኝ ቤቴ ገብቼ እስከ ምሽቱ አራት ሰዓታት መተርጎሜን እቀጥላለሁ መጽሐፉን ሳነብና ሳብራራ እንዲሁም ከክርስቶስ ጋር ባደረግኩት ጉዞ ስለ ቃሉ በጥልቀት ማውቄ ለእኔ እጅግ የሚያምር አስደሳችና የሚባረክ ጊዜ ነበር ቃሎቹን ሳነብ ጌታ ለእኔ ለግሌ እንደተናገረኝ ተናገረኝ ይሰማኝ ስለነበር ልክ እንደ እህት ቹ ቶማስ በምስጋናና በደስታ ውስጥ ሆኜ ሳለቅስ ጌታ መቶ በመቶ በውስጤ ምን አይነት ሰው እንደሆንኩ እንደሚያውቅ እየተረዳሁ ነበር ይህ መጽሐፍ እኔ ለምወዳቸው ቤተሰቦቼ ጓደኞቼና ጎረቤቶቼ ወንጌልን በመመስከር ክርስቶስ እንዳገለግል እንዳነቃቃኝ ሁሉ ይህን መጽሐፍ በየትም ቦታ ሆነው የሚያነቡ ክርስቲያኖችንም በተመሳሳይ መንገድ ያነቃቃቸዋል ብያም ናለው መንግሥተ ሰማይ ለጌታ ታማኝ ልጆቹ እውን እንደሆነችና ጌታም በቅርብ እንደሚመጣ ሁል ጊዜ ልናስታውሰው ይገባል ኦ እህቴ ጌታ ላደረገልሽ ጥሪ ምላሽ ስለሰጠሽ ላመሰግንሽ እወዳለሁ እንዲሁም ጌታ እንዴት በዚህ መንገድ ሊባርክሽ እንደወደደ መጠራጠረሽንም ሳትደብቄ አካፍለሽናል መጽሐፉን በጣም በጣም ወድጀዋለሁ እንደሁም በውስጤ ትምህርት የሚሆኑ ብዙ ኃይለኛ ነገሮች ስላሉት ደግሜ ማንበቤ አይቀሬ ነው በተለይ ላለፉት አራት ዓመታት ጌታ እኔንም ለዚህ ለመጨረሻው ዘመን ለምትሆን ለልዩ ሚኒስትሪ ሲያዘጋጀኝ ቆይቷል መንግስተ ሰማይ ስላሉ ነገሮች ስታብራሪ ያንችን አይኖች እንደ ራሴ እየተጠቀምኩ ያየሻቸውን በሙሉ እኔው ራሴ እንዳየኋቸው ሆኜ እንዲሁም ጌታ ለትምህርቴ እንዲሆን ያሳየኝን ነገሮች ከአንቺ ጋር እንደገና ማየት ያስደስቶኛል ሰዎች መጽሐፉን ለማግኘት የሚያደርጉትን ጥረት ስመለከት ጌታ ሆይ መጽሐፍ ብዙ ሰዎችን ሰዎች መጽሐፉን ለማግኘት የሚያደርጉትን ጥረት ስመለከት ጌታ ይህ መጽሐፍ ብዙ ሰዎችን ይነካል ያለሽን እኔ በአይኔ ስላየው ምስክር መሆን እችላለሁ ጌታ እኔን እጅግ ስለለወጠኝ ከዚህ በኋላ በእኔ አልፎ መስራት የሚፈልገውን ማድረግ እንደሚችል አምናለሁ ባለፉት ጥቂት ሳምንታት ጌታ ሲያስደንቀንና በመካከላችን ኃይሉን በተለያየ መንገድ እየገለጸ ሲመላለስ አይቸዋለሁ እንዲህ አይነት ክብር ከዚህ በፊት በሚኒስትሬ አይቼ አላውቅም ብል ማጋነን አይሆንብኝም ካላነሰ እንጂ ስለ ሚኒስትሪያችን የተነገሩ የትንቢት ቃላት አሁን ሲፈጸሙ እያየን ነው ጌታ እና ለሚኒስትሪው ፈቃደኛ በመሆንሽ ላመሰግንሽ እወዳለሁ ጌታ እንደወደደው በአንቺ እንዲሰራ ስለፈቀድሽ ለምን ለእኔ ልዩነሽ እንዳለሽ ትልቅ ማስረጃ ነው ከቀናት በፊት በማለዳ ጌታ እንዲህ አለኝ በመገኘት የፊት መመላለስን አትርሽ የስጋን ነገር ንቀሽ በተቀደሰው ስፍራ ተመላለሽ እንዴት ያለ መሸሸጊያ ስፍራ ነው በርሱ መካከላችን ምንም ነገር ከእርሱ ምሪት ሊያውጣን አይችልም እንዴት ያለ መሸሸጊያ ስፍራ ነው በርሱ መከለላችን ምንም ነገር ከእርሱ ምሪት ሊያውጣን አይችልም በምስጋናና በጸሎት ካአንቺ ጋር ነኝ ጄ እንደ ቻፕሌን እስር ቤት ፓስተርነቴና እንደ ጴንጤቆስጤነቴ ይህን መጽሐፍ ለማንበብ ስዘጋጅ በትልቅ ግምትና መጠባበቅ ነበር ለእውነተኛ መነቃቃት የሚሆኑ ምልክቶችን ፈለግኩኝ ደግሞም የተጣመመ ሐሳብ እንዳይኖርም ስጠነቀቅ ነበር ወደ ሀምሳ ገጾች ያህል በሁለት ልብ ውስጥ ሆኜ ካነበብኩ በኋላ ውስጤን በኃይለኛ የመንፈስ ቅዱስ ቅባት የነካኝ ክፍል ላይ ደረስኩ ጥርጣሬን አስወግጄ እንዲህ ስል ጸለይኩ ጌታ ሆይ በዚህ በመጨረሻ ዘመን ራእይ መገለጥ ተናገረኝ አልኩኝ ክፍሉ ስለ ሲኦል አፍ የሚናገረው ነበር ብዙዎች ይህን አይነት ራእይ አይተናል ብለው ያውቃሉ ግን እንደዚህ አይነት ግልጽና ልብን የሚነካ ገለጻ አንብቤ አላውቅም በዚያ ጉድጓድ ውስጥ ቹ ቶማስ የራሷን እናት ማየቷን ትናገራለች በጣም በድንጋጤ ንግግር አልባ ሆንኩ እንዲሁም ልቤ ተሰበረ የተሰበረውን የእግዚአብሔርን ልብ አየው እንዲሁም የምኖርበትን ጊዜ አስቸጋሪነትና አስቸኳይነት ተረዳው የዚህ የታችኛው ሲኦል ዓለም ገለጻ እውነትነትና እንዲሁም ያለውን ስቃይ ስለተረዳው ባለፈው ጽሁፍ ብቻ ሶስት ጊዜ ክርስቲያኔ አካፍያቸዋለሁ የመጀመሪያው የአዋቂዎች የሁር ትምህርት ቤት ከዚያም ከወንድ እስረኞች ጋር በመጨረሻም ከሴት እስረኞች ጋር በእያንዳንዱ ፕሮግራሞች ላይ በሲኦል ስላለችው እናት የቹ እናት ሳነብ ሰዎች ይደነግጡ ነበር ብዙውን ጊዜ አገልጋዮች መድረክ ላይ ስናነብ ነገሮችን እናሳጥራለን እኔ ግን ከዚህ መጽሐፍ ላይ ወደ ሁለት ገጽ የሚሆን አነበብኩ በአግራሞትና በጸጥታ ነበር ሰዎች የተቀበሉት መጽሐፉን ባነበብኩ ቁጥር ቅባት በውስጤ ያልፍ ነበር ይህን መጽሐፍ በማንኛውም ቁሳዊ በሆነ የመለኪያ ዘዴ ልለካው ወይም ልመድበው አልደፍርም ይህ መጽሐፍ ከእግዚአብሔር የሆነ ራእይን የያዘ ነው ይህ መጽሐፍ በዚህ በመጨረሻው ዘመን እግዚአብሔር ስለ መንግሥተ ሰማይና ሲኦል ስለ ምስክርነታችንም የተናገረውን በመግለጽ ቅዱሳንን እንዲያበረታታ ያለው ለዚህ ለከበረና ከበድ ላለ ጥሪ በተሰበረ ልብ በፍጹም ታዛዥነትና ዋጋን ባስከፈለ መልኩ ስለታዘዝሽ ላመሰግንሽ እወዳለሁ ቲ እኔ አሜሪካዊ ወታደር ስሆን አሁን እየተካሄደ ባለው የኢራቅ ጦርነት ላይ ተካፋይ ነኝ ከሁለት ዓመት በፊት ኢየሱስን አላውቅም ነበር በዚያ ጊዜ ኮሪያ ውስጥ ሰፍረን እያለ ነበር ባለቤቴን ያገኘኋት በጊዜው እርሷ ክርስቲያን ነበረች ባለቤቴን በጣም ስለምወዳት ከሷ ጋር ወደ ቤተ ክርስቲያን እሄዳለሁ እንጂ ብዙም አልገባኝም ነበር ብዙም ፍላጎቱ ስላልነበረኝ ይመስለኛል ከዚያም በድንገት ባለቤቴ በጣም መንፈሳዊ በመሆን በልሳን መናገር ከሳምንቱ ውስጥ አብዛኛውን ጊዜ በቤተ ክርስቲያን ማሳለፍ ጀመረች እኔም ራሴ ለመማር ያለኝ ፍላጎት ጨምሮ ነገሮችን የበለጠ መረዳት ጀመርኩ ጥሩ አማኝም ሆንኩ ከዚያም ወደ ኢራቅ ከተላክን በኋላ ባለቤቴን አጠገቤ አለማግኘቴ ግራ አጋባኝ አንድ ቀን የአንቺን መጽሐፍ አንብባ እጅግ ተባረከች እኔም መጽሐፉን ማንበብ እንዳለብኝ አስረግጣና ደጋግማ ነገረችኝ እኔም አንብቤው ያልጠበኩትንና ልሸከመው ከምችለው በላይ እምነትንና መታመንን ጨምሮብኛል ከዚህ በኋላ ጥያቄ በተፈጠረብኝ ቁጥር ቀና ብዬ እግዚአብሔርን ጠይቀው ጀመር በጣም ወድጀዋለሁ ኢየሱስንም እወደዋለሁ እኔና ባለቤቴም ስለ መጨረሻው ቀን እንድናውቅና እንድንረዳ ለከፈል ሽዋጋ በጣም እናመሰግንሻለን እግዚአብሔር ይባርክሽ ቢ ለእኔና ለቁጥር ለሚታክቱ ሰዎች መጽሐፍሽ ምን ያህል እንደጠቀመንና እንዳነ እንዳን እንዳነፃን ልነግርሽ ወዳለሁ ከአለታት አንድ ቀን ኢራቅ ውስጥ የሚገኘው ባለቤቴ ደወለልኝና ስለ መንግስተ ሰማይ በእርግጥ ወናት መጽሐፍ ከነገረኝ በኋላ እንዳነበው አጥብቆ መከረኝ እኔና ባለቤቴ ክርስቲያኖች ብንሆንም በዚህ ምድር ላይ የመኖራችን ዓላማ ግን በደንብ የገባን አልነበረንም በደም አልነበርንም እውነቱን ለመናገር በመጀመሪያ መጽሐፉን የማንበብ ፍላጎቴ አልነበረኝም እውነቱን ለመናገር በመጀመሪያ መጽሐፉን የማንበብ ፍላጎት አልነበረኝም ነገር ግን ባለቤቴ እንዳነብ ስለፈለገና መታዘዝ ስለነበረብኝ ማንበብ ጀመርኩ ታሪኩን ለማሳጠር ያህል በአቅራቢያዬ ለሚገኝ አንድ መጽሐፍ መደብር መጽሐፉን እንዲያመጡልኝ አዘዝኩ መጽሐፉን ሄጄ ያመጣሁት ግን ከሳምንት በኋላ ነበር ማንበብ የጀመርኩት ከሳምንት በፊት ነው ገና ምዕራፍ 12 ላይ ነው የምገኘው መልእክቱ ግን ግልጽና ጥርት ያለ ነው እግዚአብሔር ልጆቹን እንደወደደና የልጁን የክርስቶስ ኢየሱስን ወንጌል እንድንሰብክ ይፈልጋል በኢየሱስ ፍቅር ከተነኩትና ኢየሱስ ኢየሱስ ከሚሉት እንደ አንዱ እሆናለሁ የሚል ግምት አልነበረኝም በመንግሥተ ሰማ ያየሽውን እስከደረስኩበት ድረስ እንጂ ሙሉ በሙሉ ባላውቅም እግዚአብሔር ግን እንደ እኔ አይነቶችን ሊያነቃ አስቦ አንቺን እንደ ጠራሽና እንደ ተጠቀመብሽ አምናለሁ በጣም የሚጋባ ነገር ነው እኔም በበኩሌ ለማውቃቸው ሁሉ ስለዚህ መጽሐፍ ነግር ያቸዋለሁ ኤም ብዙ ሰዎች በመጨረሻው ዘመን ላይ እንዳለን ስለሚናገሩ ስለ ጌታ ኢየሱስና ስለ መምጣቱ የማወቅ ከፍተኛ ጉጉት ነበረኝ በመንግሥተ ሰማይ በእርግጥ እውናት ደራሲዋ ቹ ቶማስ ከጌታ ኢየሱስ ጋር ስላደረገችው ውይይትና ስላየችው ነገር ጽፋልናለች ስለዚህ መጽሐፍ ስሰማ ወዲያውኑ ነበር አዝዤ ማንበብ የጀመርኩት መጽሐፉ ከጠበቅኩትና ካሰብኩት በላይ ነበር ኢየሱስ በመጽሐፉ ውስጥ እያለፈ ይናገረኝ ነበር ቃሉን ሳነብ መንፈስ ቅዱስ በማንቀጥቀጥ በውስጥ ያልፈና ይሰራ ነበር በትህትና መናገር የምፈልገው ይህ መጽሐፍ ከመጽሐፍ ቅዱስ ቀጥሎ ስለ ኢየሱስና ስለ መምጣቱ የሚያስተምር ትልቅ መጽሐፍ መሆኑን ነው አዳኙ ጌታችን እጅግ በጣም ይወደናል ሁሉም ልጆቹ ታዛዥና ልበ ንጹሆች እንዲሆኑም ይፈልጋል ሁሉም አገሮችና ልጆቹ መዳን ከፈለጉ እሱ ከመምጣቱ በፊት እንዲዘጋጁ ይፈልጋል መጽሐፉ ራሱ ስለ ኢየሱስ መምጣት ትልቅ መንገድ ጠራጊና አዘጋጅ መሳሪያ እንደሆነ አምናለሁ ጄ ምስክርነት እያነበብኩ በሄድኩ ቁጥር ኢየሱስ ለምን ከመጀመሪያው ጀምሮ ቀስ በቀስ ነገሮችን እያሳየሽ እንደሄደ ተረዳው ደጋግሞ በጎበኘሽ ቁጥር በእርሱ ያለሽ እምነት እየጨመረና ምንም የሚያስፈራ ነገር እንደሌለ ተምረሻል በጌታ ኢየሱስ ላይ ያለሽ መታመን እየጨመረ ሲሄድና የበለጠ እየቀረብሽው ስትሄጂ በዛ ያሉ ጥያቄዎችን መጠየቅ መጀመርሽን አስተውያለሁ ኢየሱስ የተደበቁትንና የማይታወቁ የነበሩትን የመንግስቱን አንዳንድ ምስጢራት ሲገልጽልሽ ከአንቺ ጋር በህሊና የአብሬ ተጉዤ መመልከቴ ለእኔ እጅግ አስደሳች ነበር ከሁሉም አስደሳቹ ነገር እርሱ በቅርብ መጥቶ ቤተ ክርስቲያኑን ሊወስድና እኛም ለዘላለም ከእርሱ ጋር ልንሆን ጊዜው መቃረቡ ነው መንግሥተ ሰማይ በእርግጥ እውናት የሚለው መጽሐፍ ኢየሱስን የሚያከብርና አለመታዘዝንና ኀጢአትን የሚኮንን መጽሐፍ ነው መጽሐፉ ጌታን ለሚያምኑት ያለውን መልካምነትና በኀጢአትና በአመጽ ለሚኖሩት ደግሞ የሚጠብቃቸውን የዘላለም የሲኦል እሳት ጉድጓድ በግልጽ ያሳያል ይህ መጽሐፍ ኢየሱስ ብቻ የሚያውቃቸውንና እርሱ ብቻ ሊገልጻቸው በሚችላቸው ነገሮች የተሞላ ነው ይህ የአምላካችን ሥራ ነው ለእግዚአብሔር ክብር ይሁን ፓስተር ዲ በመንግሥተ ሰማይ እውናት መጽሐፍ ምን ያህል የሰዎችን ሕይወት እንደ ቀየርሽ ብታውቂ እንዴት ደስ ባለኝ በዙሪያ ያሉ ብዙ ሰዎች ብዙ ኮፒዎችን እየገዙ ለሚያውቋቸው ጓደኞቻቸውና ቤተሰቦቻቸው ሰጥተዋል በተደጋጋሚም መጽሐፉን ማንበባቸው ሕይወታቸውንና ከእግዚአብሔር ጋር ያላቸው ግንኙነት ማሳደጉን ነግረውኛል መጽሐፉ ብዙ ነገሮችን ለሰዎች ግልጽ ከማድረጉም በላይ መንግሥተ ሰማይ ለመግባት ያለንን ጉጉት እንደ ገና አድሶልናል ኢየሱስ እንዴት ሕይወታችንን እየቀየረ እንዳለ አይገርምም መንግስተ ሰማይ በእርግጥ እውናት በሙሉ ወንጌል ቸርች ውስጥ በጋዜጣ በመጽሔት በፖስተርና እንዲሁም በዌብሳይቶች ሁሉ ላይ ተዋውቋል መጽሐፉ ገበያ ላይ ከመውጣቱ በፊት መጽሐፉን በተረጎመው ሰውዬ አማካኝነት ነበር እጅ ላይ የገባው ብዙዎች ግን መጽሐፉን ለመግዛት ረዥም ሰልፍን ተሰልፈው መጠበቅ ግድ ሆኖባቸው ነበር መጽሐፉ በተለቀቀበት በመጀመሪያው ቀን ብዙ ሺህ ቅጂዎች ተሽጠዋል በመጽሐፍ መደብር መደብሩ በር ላይ መጽሐፉን ጨርሰናል የሚለው ምልክት በየጊዜው ይሰቀል ስለነበር ሰዎች በሚቀጥለው ቀን ተመልሰው ለመምጣት ይገደዱ ነበር ብዙ ከመሸጡና ከመወደዱ የተነሳ ሰዎች ለራሳቸው ብቻ መግዛት እንደሌለባቸው ይሰማቸው ጀመር ሰዎች እየገዙ ላልዳኑ ጓደኞቻቸውና ቤተሰቦቻቸው መስጠት ጀመሩ እኔ የማስተምራቸው የሰንበት ትምህርት ቤት ተማሪዎቼ እንኳን አንብበውት ወደ መንግሥተ ሰማይ ለመሄድ በውስጣቸው ትልቅ መሻት ተጨምሯል መንግስተ ሰማይ በእርግጥ እውናት በቤተ ክርስቲያን መጽሐፍ መደብሮች ውስጥ ብቻ ሳይሆን ኮሪያ ውስጥ ባሉ ትላልቅ የመጽሐፍ መደብሮች ውስጥም መሸጥ ጀምሯል ከዛሬ ጀምሮ ከክርስቲያን መጽሐፍት ሁሉ በሽያጭ ቁጥር አንድ ሆኗል ክብር ለእግዚአብሔር ይሁን ኤስ እግዚአብሔርን ስለመታዘዝሽና ስለማያቋርጥ ፍቅሩ አመሰግነዋለሁ ይህ መጽሐፍ ህይወቴን ሙሉ በሙሉ ቀይሮታል አሁን ከመቼውም በበለጠ የመንግስተ ሰማይ ተስፋና ከምንም በበለጠ ደግሞ ከምወደው ጌታዬ ጋር የበለጠ ቅርርብ አለኝ በአንቺ መጽሐፍ ወይም በይበልጥ በእርሱ መጽሐፍ እግዚአብሔር ባርኮ ነፃ አውጥቶኛል መጽሐፉን ሳነብ ምን ያህል ሳለቅስና ስስቅ እንደነበር ልነግርሽ አልችልም ልክ እዚያው ከአንቺና ከኢየሱስ ጋር ሆኜ ባህር ዳሩንና ውብ የሆነው መንግሥተ ሰማይ አብሬያችሁ እንደምጎበኝ ይሰማኝ ነበር ንቁ በሆንኩባት በእያንዳንዷ ደቂቃ ስለ ኢየሱስ አስባለሁ ለደቂቃም ቢሆን እርሱን ከሐሳቤ ማስወጣት አልፈልግም ሐሳቤን በሙሉ ወርሶታል እጅግም መልካም ነው በየቀኑም መተንበርክኬ ፈቃዱን ቃሉንና ፊቱን እፈልጋለሁ በመገኘቱም ውስጥ መሆን እወዳለሁ። መጽሐፉን ካነበብኩ በኋላ የእግዚአብሔር ቃል በተለይ አራቱ ወንጌላት ከመቼውም ጊዜ በበለጠ በርቶልኛል መንግሥተ ሰማይ በእርግጥ እውናትን ናት ሳነብ መንግስተ ሰማይ በእርግጥ ውን ናት ሳነብ ኢየሱስ በተናገረው በእያንዳንዱ ቃል በጣም እገረምና አደነቅ ነበር ኢየሱስ የተናገረውን ወርቃማ ቃል ደግሜ ደጋግሜ አንብቤአለው እየሞተችና እየተንሸራተተች የነበረችውን ነፍሴን አነቃቅቷታለም ፈውሷታልም እግዚአብሔር ይባርክሽ ኤስ ባለቤቴ ኮሪያ አሜሪካዊ ስትሆን ስለ መጽሐፍሽ የሰማችው ኮሪያ ውስጥ ከፓስተርቹ ነበር ኮፒ ገዝታ አነበበችው በጣም የሚገርም ነበር የክርስትና ሕይወቷን ለዘላለም ቀየረው ለእኔ እስክትነግረኝ በጣም ጓጉታ ነበር እኔም በጣም ስለ ጓጓሁ ገዝቼ ማንበብ ጀመርኩ የማይታመንና ድንቅ ነበር በእውነት ሕይወት ይቀይራል በመጽሐፍሽ በኩል ጌታ በቀጥታ ይናገረን ነበር አመሰግንሻለሁ በእውነት የጌታ ልዩ ልጅ ነሽ በትጋት ስለተሞላው የጸሎት ህይወትሽ ጌታንም ሰምተሽ በመታዘዝሽ የወደፊት ተስፋችን ምን እንደሚመስል በአንቺ በኩል ለማየት ችለናል። ይህ መጽሐፍ በዚያ ዓለም ላሉ ክርስቲያኖች በሙሉ ትልቅ የማነቃቂያ ደወል ሆኗል ይህ መጽሐፍ እኔን እንዳነቃቃኝ ሁሉ የሚያነበው ማንኛውም ሰው እንዲሁ እንዲሆንለት ጸሎቴ ነው ለጓደኞቼ አስር ኮፒዎችን ገዝቻለሁ የመጨመርም ሐሳብ አለኝ በእውነት ጌታ በቅርብ ይመጣል ዝግጁ ልንሆን ይገባል ቹ በእውነት አመሰግንሻለሁ ጌታን ስለታዘዝሽ በይበልጥ ግን ጌታን አመሰግናለሁ ጄ ስለ መንግሥተ ሰማይ በእርግጥ እውናት በጣም አመሰግንሻለሁ ምን ማለት እንደምችል ቃላት ያጥሮኛል ይህ መጽሐፍ እስከ ውስጠኛው ማንነቴ ድረስ አናውጦኛል አልቅሻለሁ አለቅሳለሁ ብዬ ባላስብም ፈርቻለሁ እንዲሁም ለጌታ ያለኝን ፍቅር እንደገና ገና እንድመረምር አድርጎኛል ጌታ ለእኔ የሰጠውም ትኩረትና ፍቅር የማይገባኝ እስኪ መስለኝ ድረስ ተደንቅ ያለሁ ውስጤንም በሚገባ መርምር ያለው በሌላ ቋንቋ ይህ መጽሐፍ በእኔ ላይ የሕይወት ለውጥ አምጥቷል አሁን ለእግዚአብሔር ያለኝን መሰጠት በየቀኑ በማደርጋቸው ምርጫዎቼ ሕይወቴን እየፈተሽኩ እገኛለሁ ከእግዚአብሔር ልለይ ወይም ከመንግስተ ሰማይ ልጎድል አልፈልግም ሕይወቴ በጠቅላላ በአጉይ መነጽር ስር ውስጥ ሆኗል ኤ ብዙ መጽሐፍትን ያነበብኩት ጡረታ ከመውጣቴ በፊት ነበር መንግሥተ ሰማይ በእርግጥ እውናትን ማንበብ የጀመርኩት አሁን ነው ጥቂት ምዕራፎችን ተጉጃለሁ በጥር ሁለት ወደ መኝታዬ ከሄድኩ በኋላ የሚገርም ነገር ሆነ ከሌሊቱ ሰባት ሰዓት አካባቢ ወደ ባኞ ቤት ስሄድ ህልም አየው አንጸባራቂ ብርሃን አየው ግን በጣም አይለኛ አልነበረም ከዚያም ተጣድፌ ወደ እንቅልፌ ተመለስኩ እንደገና ለስምንት አስር ጉዳይ ሲል በጣም ኃይለኛ ብርሃን አየው ልክ ፀሐይን ያለ የማየት ያህል ነበር እየተንቀጠቀጥኩ ነቃው መጽሐፍ ላይ ብዙ ጊዜ መጽሐፉ ላይ ብዙ ጊዜቹ እንዳጋጠማት ለእኔም ሆነ ለእኔም ሆነ አሰብኩ ምናልባት ወደፊት ምን እንደሆነ ይገለጥልኝ ይሆናል ከዚህ በፊት በህልሜ ብርሃን አይቼ አላቅም ነበር መጽሐፉ አስፈላጊ ጠቃሚ መሆኑን በዚህ ምልክት እንደተናገረኝ አምኜ ተቀብያለሁ ጂ እና ኤ አሁን ደግሞ የመጽሐፉ የጀርባ ሽፋን ላይ የተጻፈውን አነባለሁ ቹ ቶማስ ሕያው ክርስቶስ እንዴት እንደተገለጠላት ገሃነምን እንዴት እንዳየችና በመንግስተ ሰማይ እንዴት እንደተመላለሰች አጓጊ የግል ታሪኳን ትነግረናለች ለጥር 19 ዋዜማ በ9 ሰዓት ነቃው ሰውነቴ እንቀጠቀጥ ነበር አንገቴን በተራሴ ላይ እንዳለ ድምፅ ወደ መጣበት አቅጣጫ ዞር አደረገው በዚያም የሚያበራ ነጭ ልብስ የለበሰ ምስል አየው ጌታ ነበር ይህ እንዴት ለእኔ ሊሆን ይችላል ተደነቀው መንቀጥቀጥና የፍቅር የደስታ መንቀጥቀጥና የፍቅርና የደስታ እንባ ማፍሰስ ጀመርኩ ልጄ ቹናም እኔ ጌታሽ ነኝ ላናግርሽ እፈልጋለሁ ይህ ሥራ ከመጀመሩ በፊት ብዙ ጊዜ ጎበኝሻለሁ የድምፁ የቃሎቹና የመልእክቱ ተጽዕኖ በመለኮታዊ ኃይል መታኝ በዚያ ወር ጌታ ኢየሱስ ለአስር ጊዜያት ተገለጠላት አነጋገራትም ከዚያም ጉብኝቶቹ ተጀመሩ ጌታ ራሱ ለዐሥራ ሰባት የተለያዩ ጊዜያት በተለወጠው ሰውነቴ የዐሥራ አምስት ወይም የዐሥራ ስድስት ዓመት ዕድሜ በነበርኩበት ዐይነት ለሕዝቡ ያዘጋጃቸውን ሊቆጠሩ የማይችሉ ነገሮችን በመንግሥተ ሰማይ አሳየኝ ገሃነምንም ሁለት ጊዜ አሳየኝ የራሱን ሕዝብ ወደ መንግሥተ ሰማይ ከወሰደ በኋላ በመከራው ዘመን ሊሆኑ ያሉትን ነገሮችም አሳየኝ ከእነዚህ ሁሉ ራእዮች በኋላ ንጥቀት ምን እንደሚመስል አሳየኝ ይህ ከተጀመረ ጀምሮ መጽሐፉ እስኪታተም ድረስ ጌታ የገባውን ቃል መቶ በመቶ ፈጽሟል እኔ ያሳየኝንና የነገረኝን ብቻ መስግብ ያለው ይህ መጽሐፍ ሰዎችን ለማዳን ታላቅ መሣሪያ ነው የእኔ ተስፋ በዚህ መጽሐፍ አማካኝነት ብዙ ሰዎች እንዲድኑና ሁሉም ክርስቲያኖችና ቤተሰቦቻቸው መነጠቅ እንዲችሉ ነው መንግሥተ ሰማይ በእርግጥ እውናት የጌታችን የመጨረሻው ዘመን መጽሐፍ ነው ጌታ የማያምኑና የሚያምኑ ሁሉ እንዲያነቡትና ለዳግም መጽሐቱ እንዲዘጋጁ ይፈልጋል ምስጋና ውዳሴና ክብር ሁሉ ለተቀደሰው ስምህ ይሁን